ጤና ይስጥልን እንዴት አላችሁ የተከታተላችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ዛሬ ዘንላችሁ የመጣነው ምንድነው የ10ኛ ክፍል ዩኒት 2 ይሆናል theory of demand and supply ይለናል ስለዚህ theory of demand ያቅርቦትና የምን የፍላጎት theory ጋር ታይዞ ያሉትን ነገሮች እንመለከታለን መልካም ጊዜ መልካም ቆይታ ይሆንላችሁ ወደ ትምህርቱ እንሄዳለን መጀመሪያ ላይ ኢንትሮዳክሽን ላይ የምንመለከተው ነገር ምንድነው ከዚህ ጋር ታይዞ ያሉትን ፖይንቶች ስንመለከት the tools demand is supply can be take us for the understanding of not only specific economy issue that but also how to entire economics work ይለናል ስለዚህ እዚህ ላይ ምንድነው ሁሉ ጊዜ የምናወራው the tools of demand and supply ነው ስለዚህ ኢኮኖሚክ ላይ entirely የሚሰሩት በማን ነው በማርኬት ላይ ስትወዱ በአቅራቢና ምንድነው ኮንሱመር ብለን የምንጠራው አይደል አቅራቢና ፈላጊና አቅራቢ ስለዚህ ምን ሁለቱ የማይነጣጠሉ ያን ሳንቲም ገጽታዎች ናቸው ስለዚህ ምንድነው የሚያደርገው supply can take as far understanding not only specific economy issue economic not specific economic ብቻ አይደለም በተጨማሪ የሚላችኋል how to entire economy works እንዴት ኢኮኖሚው እንዴት እንደሚሰራ ሁላ ምን ያደርጋል ማለት ነው የሚያይ ነው አንደርስታንዲንግ የሚያደርግ የሚረዳ ነው ወይ የሚያሳይ ነው ስለዚህ ምንድነው ማለት ነው እንድንረዳ እንድንገዘብ የሚያደርገን ማለት ነው ይሄ ነው ማለት ነው ስለዚህ ይሄን ነገር ዝላይ እንዳረሳ ከዛ ቀጥሎ ወዴት ነው የምንሄደው ማርኬት ብለን የምንጠራው ማርኬት is a place condition ይለናል ስለዚህ ምን ብለን የምንጠራው ማለት ነው ስለዚህ ማርኬት ብለን የምንጠራው ባየሩና ሴለሩ የሚገናኙበት ፕሌስ እንደማለት ነው ኦኬ ስለዚህ ያን ለዛ ነው ዝጋ ፕሌስ ይለናል ስለዚህ ማርኬት is a place ነው ኮንዲሽኑ ምንድነው mechanism which bring together both and buyers demand sales are in order to exchange their goods service አያችሁ ስለዚህ ምንድነው ማለት ነው ማርኬት ምንለው ፕሌስ ነው ፕሌስ ደግሞ ምንድነው አገልግሎቱ አቅራቢውና ፈላጊው ወይም ሻጩና ገዢው ምን የሚያደርጉበት የሚለዋወጡበት ጉድ ሰርቪስን የሚያገኙበት ስፍራ ምን ተብሎ ይጠራል ማርኬት ተብሎ ይጠራልና ይሄን ፖይንት ዝጋ እንዳረሳ ሌላ ሚናቸዋል all situation which linked potential buyer which potential sellers are in market ይላቸዋል ስለዚህ ምንድነው all situation በሁሉም situation ሁኔታ ብትመለከቱ ሊንክ የሚያደርገው potential buyer and with potential seller ነው ስለዚህ are a market ያሰኘው ምንድነው potential የሆኑ አቅራቢዎች አሉ potential የሆኑ ገዢዎች አሉ ስለዚህ ምንድነው ሁለቱንም potential ያላቸው ሁለቱም potential አቅም ያላቸው ናቸው ስለዚህ ያ ካልሆነ ማርኬትን ያሰኘው ማለት ነው ስለዚህ the market means the system in which seller and buyer accommodate interactive settled price and quantity to be bought on sold ይላቸዋል ስለዚህ ምንድነው ማርኬት ብለን የምንጠራው ሲስተም ነው ሲስተሙ ደግሞ ምንድነው የመሸጥና የመግዛትና ኮሞዲቲዎች ወይም ጉድ ሰርቪሶችን ምን እናረጋግበትን የምንገዛበትን የሚሸጥ ኢንተራክት እናረጋግበት ነው በመመልኩ ሴትል በሆነ መልኩ ማለት ስለዚህ ሻጩም ገዢውም ምን ነው ሴትል በሆነ መልኩ ምን ያደርጋል ማለት ነው ይገዛል ገዢው ሴትል በሆነ መልኩ ዋጋ ምን ያደርጋል ይገዛል ሻጩም በዛው ፕራይስ ዲተርማይን በሆነበት ዋጋ ምን ያደርጋል ይሸጣል ስለዚህ ምንድነው ፕራይስ ሴትሊንግ ፕራይስ ኤንድ ሴትል ፕራይስ ኤንድ ኳንቲቲ ኦፍ ቱ ቦት ኤንድ ሶልድ ይላቸዋል ስለዚህ ሻጩ ማን ነው ሳፕላየሩ ነው በተጨማሪ ደግሞ ገዢው ደግሞ ምን ነው ማለት ነው ባየሩ ወይንም ኮንሱመሩ ነው ማለት ነው ስለዚህ ኤን ፖይንት ዝጋ እንዳረሳል ሌላ ወዴት ነው የምንሄደው theory of demand ነው what do you mean theory of demand ማለት ነው የሚለው ስንመጣ demand means the ability of willing to buy a specific quantity of commodity at the prevailing price and the given period of time ይላል ስለዚህ ዲተርማይን በተደረገ ወይ ፊክስድ በሆነ ፕራይስ ምንድነው በስፔሲፊክ በሆነ ታይም የሚገዛው ነው ዲማንድ ብለን የሚጠራው ስለዚህ ዲማንድ ብለን የምንጠራው ፍላጎት አለው ብለን የምንጠራው ability of willing of to buy specific quantity commodity as a prevailing price a given period of time ነው የሚላቸው ስለዚህ ምንድነው ማለት ነው ዲማንድ ብለን የምንጠራው ability of willing to buy መፍቀድ ብቻ ሳይሆን የመግዛት ፍላጎት ያለው የመግዛት ችሎታና ምን ለመግዛት ፍላጎት ያለውን ሰው ነው ምን ብለን የምንጠራው ማለት ነው ዲማንድ ብለን የምንጠራው ኦኬ ዲማንድ ብለን የምንጠራው ስለዚህ ይሄን ነገር እንዳረሳ ማለት ነው ከዛ ምንድነው therefore demand is a commodity implies that desire to acquire it along with the willingness of able to pay for it ይላቸዋል ስለዚህ ምንድነው በጣም ወሳኝ ፖይንት ሁለተኛው ስቴትመንት ነው የሚነግረን ምንድነው
ዲማንድ ብለን የምንጠራው አንድ ሰው ለመግዛት ያለው ፍላጎት ብቻ ሳይሆን ያንን ለመግዛት የፈለገውን እቃ ወይም ኮሞዲቲ መክፈል የሚችል አይቻል ስለዚህ ፍላጎት ብቻ ሳይሆን ያንን ለመግዛት የሚያስችል ገንዘብ ሊኖረው ወይም ኢንካም ሊኖረው ይገባል ያ ካልሆነ ምን ማድረግ አንችልም ማለት ነው ዲማንድ ብለን ማለት አንችልም ማለት ነው ስለዚህ ፍላጎት ብለን ምንጠራው ምንድነው ማለት ነው ይሄን ነገር እናረሳ ሁለቱ ከሌለ ዲማንድ ብለን ማንጠራው እንደውም እዚህ ጋር ስቴትመንት ላይ ፎርሙላ ብትመለከቱ ይላችኋል ዲማንድ is equal to willingness to buy to plus and apply to pay አይቻል ስለዚህ ፍላጎቱ ብቻ ሳይሆን ለመግዛት ፍላጎቱ ብቻ ሳይሆን እንደገና ያንን ለሚገዛው እቃ ዋጋ ምን ማድረግ አለበት ብር ሊኖር ይገባል ያ ካልሆነ ምን ማድረግ አንችልም ማለት ነው ዲማንድ ማለት አንችልምና ማንኛውም ሰው እኔ ያው ለምሳሌ ከበሬ ተነስቼ ምን ማድረግ ጀት መግዛት ፈልጋለሁ ፍላጎቱ አለኝ ማለት ብቻ ሳይሆን ያንን ልገዛበት የምችለው ኢንካም ገንዘቡ ሊኖር ይገባል ስለዚህ ይሄን ፖይንት እዚህ ጋር እንዳረሱ ማለት ነው ሌላው ምንድነው the demand schedule demand function the demand curve ይለናል ስለዚህ እዚህ ጋር ስቴትመንቶቹ እነዚህ ፍሬዞች ተመለከቷቸው ሌላ ተአምር አድርጋችሁ አስቡ ለምሳሌ ዲማንድ schedule ማለት የአንድ ሰው ፍላጎት ምን ማለት ነው በቴብል ሲቀመጥ ነው ሌላ ነገር አይደለም ዲማንድ ፋንክሽን ደግሞ የአንድ ሰው ፍላጎት ምን በምን በኤክስ በማቴማቲካል ኤክስፕሬሽን ሲገለጽ ይሄ ማለት y is equal to 2x plus 3 እንደዛ አድርገን ስናስቀምጥ ማለት ነው በዛ አይነት መልኩ የሚቀመጥ ከሆነ ዲማንድ ፋንክሽን ይባላል ዲማንድ ከርቭ ማለት ደግሞ የምንለው ምን ሲሆን ነው ማለት ነው በእንደዛ አይነት መልኩ በግራፍ መልኩ መማረግ እንደዛ አድርገን ስናስቀምጠው ዲማንድ ከርቭ ይባላል ዲማንድ ስኬጁል ድንገነ ምንለው በመንደው የምናስቀምጣቸው በቴብላር ወይም በቴብል ፎርም ስናስቀምጥና ይሄ ኪ የሆነ ፖይንት ነው ማለት እዚህ ጋር መሰራት ይለባችሁ እነዚህ ሶስት ፖይንቶች እነዚህ ነው ማለት በቀላሉ ኦኬ ግልጽ ወደ ቀጣዩ ኒድ ስለዚህ ዲማንድ could be expressed in the form of a schedule function and curve yes በሶስቱም ይገለጻሉ ይላል ማለት ዲማንድ ከዛ ዲማንድ schedule is a table shows different quantity commodities that consumer is will to buy different level of price during the given period of time ይላቸዋል ዲማንድ schedule የምንለው በቴብል ፎርም የሚቀመጥ ከሆነ different quantity ላይ ኳንቲቲዎች በተለያዩ ፕራይሶች ምንም ያደርግ ማለት ነው የሚያሳይ የመግዛት ፍላጎትና የገዛውን period of time የሚያሳይ ምን ተብሎ ይጠራል ዲማንድ ኦፍ ስኬጁል ተብሎ ይጠራል ስለዚህ ዲማንድ ኤክስፕረስ the nature of functional relationship between price and commodity አይሽ ዋጋውና የኮሞዲቲው ወይም የሰርቪሱ ምንድነው ማለት ነው ብዛትን አይሽ price of the commodity አይሽ የኮሞዲቲው ዋጋና በተጨማሪም ኳንቲቲው ዲማንድ ነው ኦኬ የሚገዛው price of commodity የሚገዛቸው ኮሞዲቲዎቹ price እና እንደገና የነዛ ኮሞዲቲዎቹ ብዛታቸውን የምንገልጽበት ነው ማለት ስለዚህ ይሄን ነገር እዚህ ጋር እንዳረሳ ሌላ ምንድነው በቴብል እናስቀምጣለን ብለናል ይሄኛው ነው እዚህ ጋር ስትመለከቱት ምንድነው የሚባለው ይሄኛው ኳንቲቲ ዲማንድ price of function እኩል ነው ከa minus b p ይላችኋል ስለዚህ እዚህ ጋር p ምንለው እዩ qd ማለት ምን ይላችኋል ኳንቲቲ ዲማንድ ነው p ማለት ፕራይስ ነው a ማለት ኮንስታንት ነው a ኮንስታንት ነው ስለዚህ ኮኤፊሺየንት ኦፍ ፕራይስ ይባላል ማለት b ምንለው ኮኤፊሺየንት ኦፍ ፕራይስ ነው ስለዚህ እዚህ ጋር የምታዩት ኮንስታንት b is the coefficient of price ነው ያንድ እቃ ዋጋው ነው as quantity function price the variable are expressed the tabular form ወይንም tabular form ወይንም scheduled demand schedule ማስቀመጥ እንችላለን can be transformed to curve ወደ ከርቭም ወደ ሶስቱ አንዱን የተሰጠንን ቴብል ወደ ፋንክሽን መቀየር ይችላልላችሁ ወደ ከርቭ ማስቀመጥ ይችላልላችሁ በሶስት መልኩ ማስቀመጥ ይቻላል ይለናል እሱም የሚቻል ነው ስለዚህ ሁለተኛው ከዛ ቀጥሎ ያለው ምንድነው the demand curve ነው demand curve is a curve that represents the relationship between the quantity of the goods chosen by customer and the price of the good አይደል ስለዚህ በከስተመሩ የተመረጠው ጉድስ ኳንቲቲና ከዛ በተጨማሪ የዛ ኳንቲቲ ፕራይስን ምንም እናረጋበት የምናስቀምጥበት ምን ተብሎ ይጠራል ዲማንድ ከርቭ ተብሎ ይጠራል ማለት ነው ሌላው ኢንዲፔንደንት ቫሪያብልስ ፕራይስ ሜዠሪንግ አሉ the vertical axis demand of variable ደግሞ quantity in measure along horizontal axis ይላቸዋል ኦኬ ስለዚህ አሁን ግራፉ ላይ እንመለከተዋለን ግራፉ ላይ ስንመለከት የምናየው ነው እዚህ ጋር የሚያሳያችሁ ምንድነው ኢንዲፔንደንት ቫሪያብል ምንለው ፕራይስ ነው ኢንዲፔንደንት አሁን ዲፔንደንት እና ኢንዲፔንደንት ሲባል በዚህ ግራፍ ላይ በዚህኛው ላይ ማየት ይቻላል አይደል በዚህች ላይ ዲፔንደንት ኢንዲፔንደንት ማለት ይችላልላችሁ ለምሳሌ
ይሄ ኳንቲቲ ዲማንድ ኢዝ ዲፔንደንት ነው የዲፔንደንት ምንለው ፕራይስ ነው ፕራይሱ ምን በማድረግ በተጨመረ በቀነሰ በጨመረ ምንም ባለ ቁጥር ምን ያደርጋል ማለት ነው ይሄን ፋንክሽኑን ኳንቲቲ ዲማንድን ቫሪ ያደርጋል ስለዚህ ኳንቲቲ ዲማንዳችን ምንድነው ማለት ነው ዲፔንደንት ሲሆን ኢንዲፔንደንት ደግሞ ማን ነው ፕራይሳችን ስለዚህ ነው ኢንዲፔንደንት ቫሪያብል ፕራይስ አያችሁ ኢንዲፔንደንት ፕራይስ measuring along to vertical axis and dependent variable ደግሞ quantity is measured along to horizontal axis አያችሁ ስለዚህ ይሄን ለዛ ነው quantity of demand የሚለው ምንድነው dependent ብለን የምንጠራውና ይሄን ነገር አለ ከዛ በተጨማሪ the demand curve shows the quantity demand by consumer at each price ይላችኋል አያችሁ demand curve ምንለው show the quantity demand by the customer at each price በእያንዳንዱ ፕራይስ ያለችው የምትወጣው ዋጋ የምትከፈለው ዋጋ ምንድነው ዲማንድ ከርቭ ታሳየናለች ይሄ ማለት እንደዚህ እንደማለት ነው ኦኬ እንደዚህ የሚያሳይ ከሆነ እንደዚህ ሆኖ የሚያሳይ ዲማንድ ከርቭ ይባላል ማለት ነው ይሄ ዲማንድ ከርቭ ይባላል ማለት ነው ስለዚህ ኳንቲቲውና እዚህ ጋር የኛው ፕራይስ ቢሆን እዚህ ጋር ኳንቲቲ ቢሆን ማለት ስለዚህ እነዚህ ሁለቱ የሚያሳየኝ ይሄ ግራፍ ዲማንድ ከርቭ ይባላልና ይሄን የሚያሳያችሁ ማለት ነው ኦኬ ከዛ ቀጥሎ የምንመለከተው ምንድነው እዚህ ጋር አሚና ዲማንድ ይልና ዲማንድ ስኬጁል showing the quantity demand at the each price ለናል አይቻል ስለዚህ እዚህ ጋር የአሚና ነው የሚያሳየን እዚህ ጋር በብር ነው ኪሎግራም ኳንቲቲው ዲማንድ ደግሞ እዚህ ጋር አስቀምጠናል እሺ ስለዚህ እዚህ ጋር የምንመለከተው 0 9 አለ 5 8 አለ 10 7 አለ አይቻል ስለዚህ ወደዚህ ስትሄዱ እየቀነሰ ነው የሚሄደው ወደዚህኛው ስትሄዱ ምን ያደርገ ነው እየጨመረ ነው የሚሄደው ወደዚህ ስትሄዱ ደግሞ እየቀነሰ ነው የሚሄደው አይቻል ስለዚህ አንዱ ሲጨምር አንዱ ሲቀንስ አሁን የዚህን ግራፍ ይሄኛው ታቡላር ብለን የምንጠራው ዲማንድ ስኬጁል የምንለው ነው ማለት ነው ዲማንድ ስኬጁል ነው ይሄ ዲማንድ ከርቭ ብለን የምንጠራው አይ ወደ ዲማንድ ከርቭ ስንቀይረው ምን አደረግነው ማለት ነው ይዩት 0 ነች አይደል የፕራይስ ሌቭሉ ይሄን ስትመለከቱ ኳንቲቲ እና ፕራይስ ነው አያችሁ ኳንቲቲ እና ፕራይስ ነው ኳንቲቲ እና ፕራይስ ነው ስለዚህ እዚህ ጋር ከዚህ ነው የሚጀምረው 09 ማለት ይሄው ከዚህ ይጀምራል ማለት ነው የኤክስ አክሲስ ላይ ሲሆን የዋይ ቫልዩ 0 ስለሚሆን ማለት ስለዚህ ይሄው 9 ይመጣል እዚህ ጋር 8 ይሆናል አያችሁ ስለዚህ 8 ከ5 ጋር 8 ከ5 ጋር 7 ከ10 ጋር እንደዚህ ያለ የግራፍ ፖይንቱ በእንደዚህ አይነት መልኩ ይቀመጣል ማለት ነው ይሄኛው ታቡላር ፎርም ነው ይሄኛው ደግሞ ዲማንድ ከርቭ በላይን በግራፍ ተቀምጧል ማለት ስለዚህ ሁለቱም አንድ አይነት ናቸው ማለት ሁለቱም አንድ አይነት ናቸው ኦኬ ስለዚህ እንደዚህን ካየን ፋክተር አፌክቲንግ ኦፍ ዲማንድ የሚባሉት ላይ እንምጣ ፍላጎት ላይ ምን የሚያደርጉት አፌክት የሚያደርጉት ፋክተሮች እነማን ናቸው ነው የሚለን እነሱን ፋክተሮቹ እነማን ናቸው እስኪ አንድ ባንድ እንመለከት ዲተርሚናንት ኦፍ ኤ ዲማንድ ወይም ፋክተር ኦፍ ዲማንድ አር ፋክተርስ ዛት ኮዝ consumer to decreasing the demand for particular commodity በአንድ ኮሞዲቲ ላይ አንድ ኮንሱመር ወይንም ገዢ ሊጨምርና ሊቀንስ የሚችለው ፍላጎቱ ላይ በዲማንድ በኮሞዲቲው ላይ ፋክተር የሚያደርጉትን ነው የምናወራው ስለዚህ እነማን ናቸው እነሱ የሚከተሉትን ይሆናል ማለት ነው ምን ይላችኋል እዚህ ጋር ዲማንድ is multi variables function ነው አይሽ ፍላጎታችን መልቲ ቫሪያብል ፋንክሽኖች አሉ since that is determined by many factor or many variable አሉት ወይ many ፋክተሮች አሉ there are various factor affecting of demand of commodity some of these are ይለናል የመጀመሪያው ምንድነው price of the good ነው ያንድ ዋጋ ምን ማለት ነው ያንድ ዕቃ ወይም ያንድ ጉርስ ዋጋው ምን ማድረግ ትልቅ መሆን ምንገዛውን ይቀንሳል አይደል ትንሽ መሆን ደግሞ ምን ያደርጋል ማለት ነው የምንገዛውን ኳንቲቲ እንዲጨምር ያደርጋል ስለዚህ ምንድነው ይሄ the law of demand የምንለው ማለት the quantity of the price of commodity increase ካደረገ the quantity of commodities decrease ያደርጋል የሚለው ነገር ስላወራ ማለት ስለዚህ ይሄን ፖይንት ያወራልናል አይቷ ስለዚህ የመጀመሪያው ፖይንት ሚላቸዋል the price of commodities an important determinant of the demand price and demands are inversely related ናቸው higher the price the lower demand of vice versa አይቻል ስለዚህ higher price ከሆነ the lower no demand ፍላጎታችን ትንሽ ይሆናል በተቃራኒ the price low price ከሆነ ምን ያደርጋል ማለት ነው the higher demand ይሆናል ፍላጎታችን ከፍ ይላል ማለትና የመጀመሪያው price of the good ይሆናል ሁለተኛው price of the related goods ነው price of the related goods ብለን የምንጠራው ደግሞ የተመሳሳይ ቃል ለምሳሌ ፋንታና ማን ብትወስዱ ሚሪንዳ ብትወስዱ ሁለቱ ይመሳሰላሉ አይደል ሰርቪሳቸው አንድ አይነት ይመስላል አይደል ስለዚህ ምን እንደዛ ከሆነ ምንድነው የለስላሳው የሚሪንዳ ዋጋ ከጨመረልኝ ፋንታ የሚቀንስ ከሆነ ፋንታ መጠጣት በሱ ሰብስቲት ታደርጋለሁ ማለት ነው እሺ ስለዚህ እንደዚህ አይነት ነገሮችን ነው ምን ለምሳሌ ኮካና ፔፕሲን ብንወስድ ኮካው የሚወደድባችሁ ከሆነ ከምኑ ከፕራይሱ
ከፔፕሲው ፔፕሲ መማር ይችላልላችሁ ወይስ ስለዚህ አንዱ ባንዱ ይሄ ነው ፕራይስ ሪሌትድ አንዱ ባንዱ ሳብስቲቱት ምናር ለዛው እዚህ ጋር ሳብስቲቱት ጉድስ ብለን የምንጠራው ማለት ነው ሁለተኛው ደግሞ ምንድነው ኮምፕሊሜንተሪስ ጉድስ ብለን የምንጠራቸው ላይ አንደኛው ሪሌትድ ጉድስ የሚለው እንዲጨምር ዋጋችን ላይ የምንገዛው ላይ አፌክት የሚያደርገው ኮምፕሊሜንተሪ ብለን የምንጠራው ለምሳሌ ካርና መኪናና ናፍጣ ፔትሮል ብንወስድ ለምሳሌ የፔትሮል ዋጋ የሚጨምር ከሆነ መኪና እንገዛው ለምን ሁሌም ለሱ የምናወጣው ወጪ ብዙ ስለሚያስወጣን አይሻልስ ለዚህ ሁለተኛው ጋኔን ብሎይት ነው ስለዚህ መሳሪያና ጥይት አንድ ላይ የሚመጋገቡ ስለዚህ የጥይት ዋጋ የሚጨምር ከሆነ ጋን ልገዛ አልችልም you see ስለዚህ እንደዚህ አይነት ነገሮች ካሉ ምን አለ ማለት ነው ለምሳሌ ቲንና ማንም ወሰድ ይችላልላችሁ ሹገርን ወሰዱ ቲን ሻይና ስኳርን ብትወስዱ ኦኬ ስኳሩ የሚወደድ ከሆነ ምን ማድረግ አንችልም ማለት ነው ሻይ መጠጣት አንችልም ስለዚህ እንደዚህ አይነት ነገሮች ስላሉ እነዚህን ነው ብለን የምንጠራቸው ፕራይስ ሪሌትድ ጉድስ የምንላቸው አንዱ ባንዱ ሳብስቲቱት የምናረጋቸው አለ ሁለተኛው ኮምፕሊሜንተሪ አንዱ ሲጨምር አንዱ ስለዚህ እንደዚህ አይነቶችም ምን አሉ ማለት ነው ፋክተር ኦፍ ዲማንድ ከመላችሁ ሁለተኛው ማን ነው ፕራይስ ኦፍ ሪሌትድ ጉድስ ማለት ነው ከዛ ምን ይላችኋል in case of substitution rise of the price of one commodity lead to one increasing of the demand for its substitute in case complementary good fail in the price of one commodity lead to rising the demand of both the goods አያችሁ ስለዚህ ምንድነው እዚህ ጋር ማሰብ ያለብን ምንድነው ያንዱ ፕራይስ በሚጨምርበት ጊዜ የሌላ ወደ ሌላው ጋር ሄደን ሰብስቲቱት ማድረግ አለብን complementary goods ላይ ደግሞ ስንሄድ fail in the price of one commodity lead to the rising the demand of both of the goods ላይ ሁለቱም እንዲጨምር ሊያደርግ ይችላል ላይ ቀደም እንዳልኳችሁ የነዳጅ የመኪናውን ብትወስዱ የካሩ የመኪናውና ፔትሮሊየም ነዳጁን ብንወስድ ናዳጁ የሚጨምር ከሆነ ካሩ ላይ ምን ያደርጋል ማለት ነው ኢፌክት አለው አይደል ካሩን ዋጋ ጨመረ እንዳል ስለዚህ እንደዚህ አይነት ነገሮች ስላሉ በሌላ ሳብስቲቱሽን ስናደርግ ፕራይስ ኦፍ ሪሌትድ ጉድስ ስንል በሳብስቲቱሽንና ባይ ኮምፕሊሜንተሪ መውሰድ ይችላል ሃን ሪሌትድ የሚሆነው ይኖራሉ ስለዚህ እነዚህን ፖይንቶች እዚህ ጋር እንዳረሳል ሌላው ምንድነው ሶስተኛውን የምንመለከተው ከስተመር ኢንካም ነው አንድ ሰው የሚገዛው ከስተመሩ የሚገዛው ሰው ኢንካሙ ይወስነዋል አይሻል ኢንካሙ በጣም ወሳኝ ነው አይደል ኢንካሙ ምን ከሆነ ትንሽ ከሆነ የሚገዛው ትንሽ ይሆናል ስለዚህ ኢንካሙ ትልቅ ከሆነ የሚገዛው ትልቅ ነው ስለዚህ consumer income is directly related to the demand ayusa changes the customer income is significant influence of his demand for the most command is customer income is increasing demand will be greater ሁልጊዜ ታቃላችሁ ኢንካማችን ከጨመረ የምንገዛው ጉድ ሰርቪሳችን አብሮ እየጨመረ ይሄዳል ይሄኛው ነው ሶስተኛው ይሄ ነው አራተኛው ቴስቲንግ ኦፍ ሃቢት ስለዚህ ልምዳችን የምንገዛው አንድ ነገር የመግዛት የመጠቀም ልምዳችንና ቴስታችንም አንዱ ፋክተር ነው these are ይላችኋል these are very effective factors affecting demand of commodity when there is changing of the customer tasting habit or preference there is demand will be change ayushar ስለዚህ የአንድ ነገር ላይ ፕሪፈረንስ ምርጫዬ ወይም ቴስቴ ማጣጣመው ነገር የሚለይ ከሆነ ምን ያደርጋል ማለት በዛው ልክ ምን ያደርጋል ይጨምራል ይቀንሳል ማለት ነው ለምሳሌ የምትመገቡ ምግብ ላይ የምናጣጣምበት ወይም ሃቢታችን ያነ የምንጠቀመው ሃቢት ላይ በዛው ፋክተር ያደርጋል ልምዳችን አይደል የምንጠቀመው ልምድ ፋክተር ያደርጋል እነዚህን ፖይንቶች አሉ ከዛ ቀጥሎ ምንድነው ፖፑሌሽን ሳይዝ በጨመረ ቁጥር ምንድነው ፍላጎት ምን ያደርግ ይሄዳል ማለት ነው እየጨመረ ስለሚሄድ ምን ያደርጋል ማለት እንድንቀንስ ዋጋው እንዲወደድ ያደርግብናል አይደል ዋጋው እንዲወደድ የህዝቡ አንድ ነገር መጠቀም ዋጋው እንዲወደድ ፍላጎት ስለሚጨምርና ያም ፋክተር ነው ስለዚህ ሚላችኋል if the size of population greater the demand also for goods will be greater ይሆናል አይደል the market demand for commodity substantially change where there is change in the total population በጨመረ ቁጥር የፍላጎታችንም አንደኛው ቼንጅ ያደርጋል ሌላው ሲዝናልን በዙ ቫሪ ያደርጋል ለምሳሌ ፕሮዳክቲቪቲያችን በሚጨምርበት ጊዜ ለምሳሌ ምርታችን በክረምት ላይ ምን ያደርጋል ማለት ነው መስከረም አካባቢ አሁን ምርት በጣም የሚበዛበት ከሆነ የምንገዛው እቃዎች ላይ የሚገዛቸው ኮሞዲቲዎች ላይ ምን ያደርጋል እየቀነሰ ይሄዳል ደግሞ ወደ መሃል ላይ ስትሄዱ ደግሞ ምን ያደርጋል ምርት የማይመረትበት ደረጃ ላይ ሲሄድ ደግሞ ይወደዳል አይደል ስለዚህ ያ ማለት ሲዝናል የሚለን ያና ለሚላችሁ አዘጋ የምንመለከተው ምንድነው ማለት ነው season like the demand of the commodities also affecting the by season is for example demand for woolen clothes increasing the cold season እና the other hand is demand of cotton is clothes increasing the hot ayashar
በኮተንና በዊሎ መካከል ያለው ምንድነው ቅዝቃዜ ላይ በሚኖርበት ጊዜ የዊሎን ፍላጎት ክሎዞች ልብሶች ምን ያደርጋሉ እየጨመሩ ሲሄዱ በሙቀታማ ቦታ ደግሞ አካባቢ ታይም ላይ ደግሞ ማንን መልበስ ኮተን ክሎዝን መልበስ ይጨምራል ስለዚህ ይሄ ደግሞ የግዢዎቹን አንዱን የመግዛት ይወርዳል አንዱን መንገዛው ደግሞ ይቀንሳል ስለዚህ ሁለቱ በሲዝን ስለሚቀያየሩ በዛው ኮስቱም በዛው ልክ ይቀያየራል ማለት ነው ሌላው customers further price expectation ይሄ ደግሞ ምንድነው ነገ ይጨምራል ብሎ ዛሬ ለመግዛት መጣጣር ያ ምንን ያመጣል ማለት ነው የፈርዘር የዲማንድ ፍላጎትን ለውጥ እንዲያመጣ ያደርጋል ከስተመራችን ለምሳሌ ነገ ይጨምራል ብዬ እኔ ካሰብኩኝ ዛሬ እገዛለሁ ስለዚህ ያም አንድ ተጽዕኖ ከስተመር further price expectation ወይ ይቀንሳል ወይ ይጨምራል የሚል ነገር ሲኖር if customer is expected price to rise in the futures maybe more at the current price those his demand right ስለዚህ ዲማንዱ ነገ የሚጨምር ከሆነ ዛሬ ለመግዛት ዲማንዱ ምን ያደርጋል ከፍ አድርጎ ይገዛል አይደል ስለዚህ ይሄ አንደኛው ፋክተር ነው ማለት ነው ሌላው ምንድነው changing quantity demand changing demand የሚባል አለ changing quantity demand እና changing demand የሚባሉትን ደግሞ አንድ ባንድ እንመልከት changing quantity demand is other things being equal to designing the movement of from one point to another point from one price quantity combination to another on the fixed demand schedule or demand curve ይላቸዋል ስለዚህ ይሄ ሁሉ ጊዜም changing of quantity ምን ያደርጋል ቫሪ ያደርጋል place to place movement from what one point to the another point from one price of quantity combination to another price of combination ቫሪ ያደርጋል ስለዚህ ቀደም ላይ ስላየ ነው demand fixed of demand schedule or demand curve ላይ ማለት ነው እና ይሄ ዝላይ ስመጣ ምንድነው the cause of such changes increasing or decreasing the price of product being considered ይደረጋል ስለዚህ ያንድ ቼንጅን ሁሉ ጊዜ የምናስበው ሊቀንስ ይችላል ወይ ዲክሪዚንግ ሊያደርግ ይችላል in the price of the product be considered ፕራይሱ ምን የፕሮዳክቱ ፕራይስ ምን በማድረግ ግንዛቤ ውስጥ በማስገባት ማለት ነው downward movement along demand curve downward movement of demand curve ከሆነ is called extension of demand ይባላል ሌላኛው upward movement የሚሆን ከሆነ contraction of demand ይባላል ይሄ ማለት ነው በፒክቸር ዝጋ ስንመለከተው የቀደም ያልኳችሁ ምንድነው ግራፉ ወደታች ዲማንዱ ምን ያደርጋል ብለናል ይሁት ዝጋ ዲማንድ ከርቭ ላይ ስንመጣ ኤክስቴንሽን ኦፍ ዲማንድ ስንል ምን ያደርጋል ማለት ነው ዳውንዋርድ ሽፍት ያደርጋል ያለው ዳውንዋርድ ሽፍት ያደርግ ምንድነው ኤክስቴንሽን ኦፍ ዲማንድ ነው ኤክስቴንሽን ኦፍ ዲማንድ ከዛ ኮንትራክሽን ደግሞ የሚያደርገው ምንድነው ማለት ነው ወደ ላይ ሙቭ ሲያደርግ ነው ይሄኛው ዳውንዋርድ ነው ይሄ አፕዋርድ ነው እዚህ ጋር የምትመለከቱልኝ ምንም መሰላችሁ እዚህ ላይ እንድታዩልኝ የምፈልገው ቀስቶቹን ነው አይቻልስ ቀስቱ ይሄ ፕራይስ 1 ነው ይሄ ፕራይስ 2 ነው እዚህ ጋር ያለው ከፕራይስ 1 ወደ ፕራይስ 2 ሲቀንስ ምን ሆነ ማለት ነው የዚህኛው ኳንቲቲ ወደዚህ ሲቀንስ ምን ሆነ ማለት ነው ኳንቲቲ ወደዚህ መጥቷል ማለት ነው አይቻል ስለዚህ ይሄ ምን ይባላል ኤክስቴንሽን ኦፍ ዲማንድ ስለዚህ ዲማንዱ ምን ሆኗል ጨምሯል አይ ኳንቲቲው ብዙ ስለሆነ ማለት እዚህ ጋር ደግሞ ተመልከቱ የፕራይስ ዋጋ ወዴት ሄደ ከዚህ ፕራይሱ ከየት ወዴት ነው ሄደ ማለት ነው ከዚህኛው ወዴት ሄደ ወደዚህ ሄደ ስለዚህ ወደዚህ በሚጨምርበት ጊዜ የኛ ዲማንድ ከQ2 ወዴት ሄደ ወደ Q1 ወደ አይ ስለዚህ ወደዚህ ቀነሰ ማለት ነው ስለዚህ ኮንትራክሽን ማለት መቀነስ ኮንትራክሽኑ ዲማንድ ሲሆን ይሄ ነው ይሄ ደግሞ ኤክስቴንሽን ኦፍ ዲማንድ ማለት ዲማንዳችንን እንጨምራለን ኮስቱ ሲቀንስ ዲማንዳችን ኳንቲቲያችንን መንገዛው ይጨምራል ኮስቱ ሲጨምር ደግሞ የመንገዛው ዲማንድ ደግሞ ይቀንሳል ስለዚህ እነዚህ ፖይንቶች ነው ከላይ የሚያወራልን ማለት ነው ከዛ change in demand ላይ እንጣ change in demand ማለት change in demand is a changing of one or more determinant demand other than with all price will changes demand data demand schedule እና ስለዚህ change in demand ምንድነው changing one or more determinant demand ወይንም factor of demand ብለን የምንጠራው ይሄ determinant ምንለው factor ብላችሁ ያስችላላችሁ the factor of demand other than their own price will change in demand data usually change የሚያደርገው ምን ላይ ነው demanding data one or more demand of factor ሲኖር ነው አንድና ከዛ በላይ ፋክተሮች ሲኖሩ ነው demand change in demand ምንለው change in demand schedule more graphically shifting location of demand curve is called change in demand ይላችኋል እቺን ነገር እንዳረሱ
ምን ይላችኋል graphical shifting the location of demand curve shifting of what location of demand curve ምን ተብሎ ይጠራል changing demand ይባላል an increasing demand cause the demand of curve is shift upward to the right ይላል አይሻል shift of demand curveአችን ምንድነው shift up to the right ወደ ላይ ከፍ ይላል whereas decrease demand cause ከሆነ ደግሞ demand curve shift የሚያደርገው ወዴት ነው demand shift የሚያደርገው shift down to the left አይሻል shifting down left ይሄ ማለት የሚባለው በፒክቸር ስለምናየው ምን ችግር የለውም in other words while an increasing of demand explained by one outward shift of the demand curve decreasing demand explained by an inward shift of the demand curve ይለናል ስለዚህ ምንድነው ዲማንድ ከርቭ ምን ያደርጋል ማለት ይቀንሳል አንደኛው ከፍ ይላል ነው ይሄንን በፒክቸር ስታዩት ግልጽ ይሆንልናል እዛኛው ላሳያችሁና እዚህ ጋር ልምጣ ወይ you see ተመልከቱ እዚህ ጋር ይሄ ዲማንድ የመጀመሪያው ምንድነው ዲማንድ ኖርማል ምንድነው ይሄ ዲማንድ ኖርማሉ ወደታች ሲሆን ይታያችኋል ወደዚህ shift የሚያደርገው ዳውንዋርድ የሚለው ይሄኛው ነው ዳውንዋርድ shift የሚያደርገው upward shift የሚያደርገው ደግሞ ይሄን ወደዛ ሲሄድ የሚለው ማለት ነው ስለዚህ ከኖርማል ዲማንዱ ወደታች ሲሆን shift downward in the left የሚለው ይሄ ነው ይሄ ደግሞ upward to the right የሚለው ደግሞ ይሄን ነው ማለት ነው አይቻል ስለዚህ ይሄ ፖይንት እዚህ ጋር እንዳረሱ ለዛ ነው እዚህ ጋር ምንድነው የሚላችሁ increasing the demand expands by outward shift of the demand curve ይላል decreasing demand of explain inward shift demand አይሽ ወደታች ያደርግ ነው ማለት ነው ስለዚህ እነዚህ ፖይንቶች እንዳረሱ ሌላ መያዝ አለባችሁ እቺ ፖይንት እዚህ ጋር እንዳረሱ እቺ ፖይንት እንዳረሱ ምንድነው የሚላችሁ the factor affecting of demand except for their own price is called shift factor ይባላል shift factor the factor affecting of demand except their own price are called shifting factor ይባላል እና ይሄ ፖይንት እዚህ ጋር እንዳረሰው ይችን ያሳያችሁ ናቸው ከዛ derivation of market demand ላይ እንመጣለን derivation of market demand ላይ ስንመጣ የምንመለከተው ምንድነው based on the number of customer ይችን ነገር እዚህ ጋር እንዳረሱ derivative market demand ስትሄዱ ይችን number of customer እንዳረሳ number of customer demand classify individual demands and market demand ይሄ ፎከስ የሚያደርገው number of customer የnumber of customer መብዛትና ማነስ ማለት ነው ለምሳሌ individual demand ምንለው አንድ ምን ሲሆን አንድ customer ብቻ ሲሆን ነው ከሁለትና ከዛ በላይ ከሆነ ደግሞ ማርኬት ዲማንድ ይባላል ለዛ ነው based on derivation of market demand የምንለው based የሚያደርገው ምንለው number of customer ላይ የሚለው ለዛ ነው ማለት ነው ኦኬ ስለዚህ individual demand ላይ እንምጣ individual's demand may be defined as the quantity of the commodity that a person okay a person will and able to buy the given price over a specific period of time band specific time ለመግዛት መፈለግና ለዛ ዋጋ ማውጣት ምን ተብሎ ይጠራል መግዛት ምን ይባላል individual demand ተብሎ ይጠራል ማለት ነው ስለዚህ suppose Mr. አዳሙ purchase a kilogram banana with a price of 25 ይላል he is purchased 2 kilograms a week when the price drop to 20 ይላል አይሻል ስለዚህ በሳምንቱ ከዛው ቀጥሎ ምን ሆነ ወደ 20 ገባ ነው የሚለን ስለዚህ እዚህ ጋር ስንሄድ ምን ይላችኋል and when the price further decreasing the 50 per kilogram 15 ሲገባ ይላችኋል buy 3 kilogram banana for week but when the price of rising 30 per kilogram buy 0 kilogram banana this can be shown in table ይላችኋል አሁን እዚህ ጋር ቴብሉ ላይ የምትመለከቱት price of banana እና quantity of demand አለ price of banana አሁን price of banana ምን በሆነ ጊዜ 10 ብር በሆነበት ጊዜ 5 ምን ገዛ 5 ኪሎ ግራም ገዛ ከዛ ቀጥሎ 15 ቢሆን 3 ገዛ 20 ሲሆን ምን ሆነ 2 ገዛ 25 ሲሆን 1 ገዛ 30 ብር ሲሆን ምንም አልገዛ ማለት ስለዚህ ዲማንዱ እዚህ ጋር ምንድነው ተስሩት ማለት ባናናና በ1 ኪሎ ዋጋ ባናና ባናናውና የ1 ኪሎ ግራም ባናና ዋጋው ምን ያረገ በሄደ ቁጥር እየጨመረና እየቀነሰ በሄደ ቁጥር የሚገዛው ምን ያረጋይደና እንትን ያለንም እየጨመረ ነው በዚህ በተቃራኒ ብትሄዱ የ1 ኪሎ ባናና 30 ብር በሆነ ጊዜ ምንም አልገዛም 25 ብር በሆነ ታይም ግን አንድ ገዛ አይይሳር ወደዚህ ስንሄድ ደግሞ 20 ብር ሲሆን ሲቀንስለት 2 ገዛ 15 ሲገባ 3 ገዛ 10 ሲገባለት ዋጋው 5 ገዛ ስለዚህ ምንድነው ማለት ነው
ኳንቲቲ ፕራይስ ሲጨምር የምንገዛው ዋጋ እየቀነሰ ይሄዳል ፕራይሱ በቀነሰ ቁጥር ደግሞ የምንገዛው ኳንቲቲ በኪሎግራም እየጨመረ ይሄዳል እና ይሄ ፖይንትን የሚያሳየን ማለት ነው ሌላው ማርኬት ዲማንድ ነው ማርኬት ዲማንድ refer to the total quantity that all the users accommodate are willing of able to buy at a given period of a given price over a specific period of time ይላል ስለዚህ ይሄ ደግሞ የሚያሳየው ማርኬት ዲማንድ ማለት ሪፈር የሚያደርገው ቶታል ኳንቲቲ that all users are accommodate አያችሁ ሁሉም የሚገዙትን ኳንቲቲ በፕራይሱ የሚያበዛ የሚያሳየን ምን ይባላል ማርኬት ዲማንድ ይባላል ስለዚህ the total quantity ነው ኦኬ እዚህ ጋር total quantity ነው የሚያወራው ስለዚህ የማንን all users ነው ቅድም ያወራነው የአንድ ዩዘርስ ነው የአንድ ዩዘርስ ኪሎግራም የአንድ ባናና ኪሎግራም እየጨመረ በሄደ ቁጥር ምን ያደርጋል እየቀነሰ ይሄዳል ሲቀንስ ለዋጋው ደግሞ የሚገዛው ባናና ኪሎግራም እየጨመረ መሄዱን ስላሳየን አሁን ይሄ ደግሞ ብዙ ዩዘሮች ባየሮች ምን ሲያደርጉ ማለት ነው ፍላጎት በአንድ ነገር ላይ ፍላጎት ሲኖራቸውና ሲገዙ ነው The market demand for the commodity is simply horizontal as summation of the demand or the customer is the market ይሄ መደመር ነው ሌላ ነገር የለውም ይለናል ይሄ ሆሪዞንታሊ መደመር የሚለው እዚህ ጋር ላሳያችሁና ወደዚህ መምጣት ይቻላል እሺ ይሄ ማለት መሰላችሁ ዩት እዚህ ጋር በቴብል ላይ ያለው A የተባለ ዩዘርስ አለ ወይም ከስተመር አለ ይሄ ምን ገዛ ማለት ነው የኤ ምንድነው የሚያደርገው ማለት ነው የአንዱ ዋጋ ምን ሲሆን ኳንቲቲው ዲማንድ ነው እዚህ ጋር የሚል ኢንዲቪጁዋል ማርኬት ዲማንድ ስኬጁል ዌት ነው የሚገዙት የአንዱ ኪሎግራም ዌት 12 ብር በሚሆንበት ሰዓት የኤ 2 ገዛ 9 ብር ሲሆን 3 ገዛ 6 ሲሆን 4 ገዛ 3 ሲሆን 6 ገዛ አንድ ሲሆን 9 ገዛ አያችሁ ስለዚህ ከላይ ያለው ምንድነው ፕራይሱ ነው ማለት ነው ፕራይሱ እየቀነሰ በሄደ ቁጥር የሚገዛው ኳንቲቲ እየጨመረ ሄዷል ማለት ነው የቢም እንደዛው የቢ ምን ሆነ 12 ሲሆን 1 ነው የገዛው 9 ሲሆን 2 ገዛ 4 ሲሆን 4 ገዛ 6 ሲሆን 4 ገዛ 3 ሲሆን 5 ገዛ 1 ሲሆን 6 ገዛ አያችሁ የሲም እንደዛው ስለዚህ ምንድነው ማለት ነው ማርኬት ዲማንድ የምንለው የነዚህ የሶስቱን ምን ኳንቲቲያቸው መማረግ ደምረን ይው እዚህ ጋር ቶታል ይሆናል ቶታል ማርኬት ይሆናል የዚህኛውን ስትሄዱ ይመጣል ማለት ነው የዚህኛው ስትመጡ 10 ይመጣል የስትመጡ 15 ይሆናል የዚህ ደግሞ 20 ይሆናል አዩ ስለዚህ እዚህ ጋር የሚያወራል ምንድነው ማለት ነው የሶስቱ የሚገዙትን በአንድ ፕራይስ ስፔሲፊክ ሆነ ፕራይስ ላይ የገዙት ቶታል ኳንቲቲ ውኖ እየገለጸን ስለዚህ ዩት እዚህ ጋር እንደምታዩት የመጀመሪያው ላይ የኤ ላይ ስትመጡ ኮንሱመር ኤ የገዛው ዩት ግራፉ ይሄን ይመስላል ቢ የገዛው ግራፉ ይሄን ይመስላል ሲ ገዛው ደግሞ ይሄን ይመስላል አሁን የሶስቱ ተደምሮ ምን ሆነ ማለት ነው እዚህ ጋር ምን መጥቷል ማለት በአንድ ግራፍ ተስሏል ማለት ነው አይታ በአንድ ግራፍ ተስሏል ስለዚህ ምን ሆነ ማለት ነው ዩት 3 ሲሆን እዚህ ጋር 12 አይታ 12 አይታ ጋር 3 ሲሆን ስንት ነው የገዙት ይው 12 ብር በሚሆንበት ጊዜ ያንዱ ዋጋ ስንት ነው የገዙት ሶስቱ ከስተመሮች 3 ገዝተዋል ከዛ ቀጥሎ 9 ሲሆንስ 9 ሲሆን ደግሞ ስንት ገዝተዋል 9 ኮስቱ ዋጋው ያንዱ ዋጋ ዌት 9 ብር በሚሆን ጊዜ ስንት ገዝተዋል 6 ገዝተዋል አይታ ከዛ ስንት ሲሆን ከዛ 3 ሲሆን ስንት ገዙ ከዛ ቀጥሎ ምንድነው የሆነው 10 ገዙ ስንት ሲሆን 6 ሲሆን 15 ገዙ ስንት ዋጋው ሲሆን 3 ሲሆን ከዛ ቀጥሎ 20 ገዙ ስንት ሲሆን አንዱ ገዛ አየሽ ስለዚህ ምንድነው ማለት ነው ፕራይሱ በቀነሰ ቁጥር የምንገዛው ኳንቲቲ እየጨመረ ይሄዳልና እዚህ ላይ ግራፍ ላይ የሚያሳያችሁ ይሄንን ነው ኢንቨርስሊ ፕሮፖርሽናል ወይንም ኔጌቲቭ ሪሌሽን ናቸው የሚባሉት ለዛ ነው ማለት ነው ኦኬ ስለዚህ ይሄንን ይመስላል ከዛ ምን ይላችኋል ይሄንን እዚህ ጋር ያሳያችሁን ግራፉን ከላይ ጽሁፉን የሚያሳዩት እዚህ ጋር የዘለልኩት ለምንድነው እዚህ ላይ ግራፉ እዚህ ላይ ያለው ነገር ስላሳያችሁ በዚህ መልኩ ማግኘት ስለምትችሉ ነው ኦኬ ከዛ ወዴት ነው የምንሄደው ወደ ቀጣይ ፖይንት ስንሄድ the market demand is the commodity shows various quantity of the commodity demand is the market per unit time are alternative price of the commodity holding everything else constant አይቻል ስለዚህ everything else is constant ነው ግራፉ ስታዩ ወደ ታች ነው የሚሄደው ስለዚህ quantity of ምን ማለት ነው quantity of እየጨመረ በሄደ ቁጥር የፕራይሱ ምን ያደረገ ነው እየቀነሰ ነው ሄዷል ስለዚህ market demand for a commodity showing the various quantity of the commodity of demand in market per unit of time at alternative price of the commodity holding every else constant አይሻር ይሄን ነገር እዚጋ እንዳረሳ ሌላው ምንድነው if individual demand schedule were expressed as demand curve ይለና
the market demand curve should be derived by taking off horizontal summation of individual demand curve ወደታች ነው አይደል ሆሪዞንታሊ ነው አይደል የደመረው ስለዚህ ያንን ያሳየናል ይላል በተጨማሪም numerical example ብንወስድ suppose the individual demand function of a product is given ስለዚህ የአንድ demand function ነው ይሄ ተሰጥቶናል ይሄን የተሰጠን ይሄ ከተሰጠን there are about 100 identical buyer ቢኖሩ 100 ቢኖሩ in the market then the market demand function is given by ይለናል አይሻር ስለዚህ ፋንክሽኑ ያለው የሬሽፕ ይሄ ነው ያለው በአንዱ ላይ ኳንቲቲ ላይ ስንመጣ ማለት ነው ኢንዲቪጁዋል ላይ ስንመጣ ያለው ይሄ ነው ስለዚህ በተመሳሳይ 100 አይደንቲካል ባየር ቢኖሩ ምን አድርገን ነው የምንሰራው ማለት ነው ይሄን አይደንቲካል 100ዎችን ለማባዛት ነው ለዚህ ለኳንቲቲ ኦፍ ኢንዲቪጁዋል ምን ታረጉታላችሁ ማለት ነው ታባዙታላችሁ ማለት ነው ስለዚህ ስታበዙት ምን ታገኛላችሁ ማርኬት ዲማንድ ታገኛላችሁ ማለት ነው ስለዚህ ስታበዙት ይመጣል 100 ሲባዛ በ50 5000 ይመጣል 100 ሲባዛ በ5 ደግሞ 500 ይመጣል ስለዚህ በዚህ መልኩ ይሄንን መማር ትችላላችሁ ማግኘት ትችላላችሁ ማለት ነው ኦኬ ስለዚህ ይሄን ይመስላል ማለት ነው የዛሬው የዩኒት 2 የ10ኛ ክፍል ፓርት 1 ማለት ነው ኔክስት ታይም ፓርት 2 ይዘን እንመጣለን ታዲያ ይሄ ቪዲዮ ላይክ ሰብስክራይብ ሼር ማድረጋችሁ ለዩቲዩብ ላጋራችሁ ማድረሳችሁን አዘንጉያል በዚህ ግር መንገዳችን የምነግራችሁ በቴሌግራም ላይ ገብታችሁ ማድረግ ይችላልላችሁ AG60 አካዳሚ ዝጋ እንደምትመለከቱት AG60 አካዳሚ በተባለው ውስጥ ገብታችሁ ሰርች ኢንጂኑ ላይ መጻፍቶቹን መማር ይችላልላችሁ ቪዲዮዎቹን ምናምን ነገር ማየት መከታተል ማግኘት ይችላልላችሁ ሌላ እንዲቀመጥላችሁ ቴሌግራም ላይ እንዲቀመጥ የምትፈልጉት ነገር ካለ በቴሌግራም በዚህ ዩቲዩብ ላይ ኮሜንቱ ላይ ጻፉልኝ በዛ መሰረት እዛ ላይ ምላሻችሁን እሰጣችኋለሁ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛል ዛሬ ቻውና ባባይ